ፕላስ ደግሞ እነዚህ አሁን ያወራሁት እነዚህ አሁን ያወራሁት ምን ይባላል በቀላል ነገራችን ሰደቀ ወርከን ሱቂ ሲደመር አንድ ትልቅ ነገር አለ እነዚህ አሁን ሰደቀ IQ plus SQ plus EQ plus what questions አሶማለ ክሩዳ ደሚር ማማራ እንደምባል ታካለ ይሊና ሲደመር ይሊና ይሊና የለው ምን የለው ዲፊኒሽን የለው ደሚር ሁማለ ከህ it's depend on the environment depend on the family depend on the person depend on some situation ያ ማለት ህሊና የሁላችንም አንድ ሊሆን አይችልም ግን environmentው አንድ ህሊና እኩል ያደርገን ይችላል የኛ ፋሚሊ ያለቆ ፋሚሊ ውስጥ ህሊና አንድ ሊሆን ይችላል for example አንድ ሰው ኒጀርስ የተወለደ አሁን ለምሳሌ ትልቅ ሰው ስታይ አዲያት ሰላም ወይ እኛ ኦፍ አዲ አጣን ፍምባን ወራ ሰጣ አለ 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 ኦፍ ትልቅ ሰው ለምሳሌ ካለ ሰላም ካናፉ ካላከበርከው የሆነ ደስ ማይል ነው አይደለ በእኛ አስተሳሰብ በእኛ ኢንቫይሮንመንት አስተሳሰብ ይሁን ሀገር አለ በጥፊ ካልመጣው እዚህ ቢና ቢስነም እንትባል በጥፊ ሰላምታው ጥፊ ኦ this is a very good person እንታ እኛ ጋር ደግሞ በጥፊ ከመጣው ምንድነው ይሄ ቢና ቢስ ነው አይደለ so it's not definition የለው but ምንድነው ያደከው ፋሚሊ ውስጥ ኖርማ አለ ቫልዩ አለ you see ኤቲክል ኤቲክል አለና ከመዋሳህ ከመዋኸለ ከዛ ፋሚሊ ስትወጣ ደግሞ ኢንቫይሮንመንት አለ ሰፈር አለ ኤቲክል ኤቲክል አለ ከዛ ስትወጣ ደግሞ አገር እንደ አገር የሚያስጥል ከሌላ አለ ሶ ይሄ ደግሞ ሲደመር ክላስ ምን ክላስ ፕሮፌሽን ይሄን ያለው ሰው ምን ይባላል ኢንተሌክት ፐርሰን ኢንተሌክት ፐርሰን ይባላል ማለት ነው so be an intelligent person gather this whole thing ይሄውላ gather አሃ ፈልጉት develop ማድረግ ይችላል ይሁን develop ማድረግ ይችላል ከሰዎች ጋር ያለ ግንኙነት ከትምህርት ጋር self confidence ምን ያክል ደረጃ ነው ማሳደግ ይችላል self control self management ሌላ social questions ውስጥ ምን አለ leadership እንደታለ ማስተዳደር መቻል ባይዘው አሜሪካ ላይ ወይንም ያደጉ ሀገራት ላይ ፕሬዝዳንትነት አገር ይመራ ሰው ሲመረጥ እትልቁ ይታየው IQ ማለት EQ ማለት ምንድነው ትልቁ SQ ነው ይታየው ትልቅ እኛ ሀገር ደግሞ ዲግሪ ያለው ማስተር ምን የተማረው ነው so leadership and profession is a two main difference two main different ሰላም ካለ ቆፍ ካለ ከውጋቢያ ከኔ ጋር ነው ቁንያት ተወርና ነው ሰው ባርታይ ሰው ምንም ሻዳ ይስ this is not the way this is not the way because የፈለከው ዛሬ ተምሮ በዚህ ወንበር ላይ ቁጭ ብሎ ኢንተርፐርሰናል ስኪል በጣም ነው የሆነ ሰው በተለይ ቀበሌ ላይ የሚሰሩ ሰዎች ነው በቃ ነው ምንድነው ይሄ ነገር ተፈጥሮ የሰጠችው የሚያወራ ለምሳሌ ወንበር የሚሆን ስልጣን ተፈጥሮ የሰጠህ ነገርና ሰው እንዳደረ የሰጠ ነገር ላይ አይደለም ተፈጥሮ የሰጠ ነገር ሰጥቷል ለምሳሌ እኔ ወንድነቴ ተፈጥሮ ነው የሰጠኝ አይደል ማንንም ይቀማኝ ሰው አይችልም አንተ የፈለከው ነገር እኔ ብታረቅ አትቀማኝ ወንድነቴ you see
እንደዛ የሚያይ ሰው አለ ለምሳሌ ይሁን ነገር እንደ ነገር ሲሆን ያ ነገር ተፈጥሮ የሰጠው አይመስለው ይችላል ተፈጥሮ አይደለም ይሄ ነገር አንተ አገልግሎት ተፈጥሮ ነው የተሰጠው ሶ ከዚህ ስትወጡ ወጣቶች ማለት ነው ደሜንታል ነው አሁን ያልኳችሁ ነገራቶች ፕሊስ ፕሊስ በተለይ ይሄ ሊና የሚባለው ነገር ኢሞሽን እንዳይወስዳችሁ ባይደው whatever thing እናንተ አሁን ማቾች ሰዎች ናችሁ ባይምሰው ለቤት ሆን ሰው ሎኬሽን ሰማንቻ ለቤት ሆን ሰው you are very ማቾች so whatever kind of emotion እንዳይወስዳችሁ that is እኔ ዛሬ እዚህ ጋር መጥቼ ይበልጥ ነገር ባለክስ ማለት ነው የሆነ ነገር እናንተ ለማሳመን ለምሳሌ የከሌ ሸይጣን ነው ቢዬ እናንተ ለማሳመን እኔ ባለክስ ማለት ነው don't be emotional ቢሪዝናል እኔ ምን ነው ተከለ ወከለ ሲላል ነው ምንድነው ሰይጣንነት የሚያደርገው ወይ ራሱ ነው እንደሆነች አለው እነዛን ይሰራሉ አንተ አጣጣሪ ዶንሲ የኔ ማርከስ ብቻ አላጥይ ዝም ብለህ ኢሞሽን እንዳይነሳ ድንገት ሰጥ ወሮ ስትባል እንዳትወርድ ይሄን ጥራ ስትባል ዝም ብለህ ይሄ ወርድ ስትባል እንዳትወርድ ይሄ ተከለው ተከለ እንዳይመስል ይሄ this is emotion is that stata mal by the way they this is really yotun to know by the way but and this is really yotun to know mukhyat mata reasonable la asamana don be is kala is kala esun kala la tai is religion la tai is ethnicity la tai is language la tai reasonable lo ke ye sabiye it's perfect to call it's perfect አንተ ትልቅ ሰው ነህ 17 አመት ሴንጅ ዳይናሚክስ የፈጠርክ ሰው ነህ አንድ ተራ ሰው መጥቶ አንተን ስላለቀሰ አንተ ፊት ስላለቀሰ ማሳመን የሚችል ከሆነ አንተ ገና የት እየመጣ ነው በጣም ሩቅ ቦታ እየመጣ ነው ማለት ነው ታል so don't be emotional for whatever thing and አንድ ነገር ምናግራችሁ ይሄንን ፎርማ ከተጠቀማችሁ ባይዘበል ዝም ብለህ ያለች የቀረች ህይወት ኖረ ብትኖት ራሱ አትዘይ ትክክል ሰው ነው because ማንንም ሰው አትበድለው ያን ማንንም ሰው አትበድለው but everything አንተ መታ ነገር እንዴት እንታረጋ ደግሞ በአሁኑ ሰዓት it's a lot of thing አለ ኢሞሽንን የሚያስነሳ በሃይማኖት ሊመጣብ ይችላል ኢሞሽን ሊያስነሳ በፋሚሊ ሊመጣብ ይችላል ኢሞሽን ሊያስነሳ በካልቸር በላንጉዌጅ በአገር በክልል በዘር በፖለቲካ አስተሳሰብ በአንተ የምትወደው ነገር በዚህ ሁሉ ላይ ኢሞሽን ሊያስነሳ ይፈልጋል ሶ ቢ ሪዝነብል ፐርሰን ቢ ሪዝነብል ፐርሰን ሰማና so ala samanes just shelf ala balla just incubator mi bala la project ya dipas from the beginning tangent is kemi ondres mala so self confidence lo aki ya na babachu na ga farasachu tamamono sukar sona وحاله في سيكو كلسون وابا راح انقف من صوص على صاله كلوب واصلنا بس راح لعب سيكو كساره اسكو جاري كان بسنا اني تشرش على منو يلا حسن ها هل كلامكم جاي حكيتوا ها هاي ها هاي تك دمانه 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 بالحين هل كيف وين مشو ها بس دي التليفون كان غسيو هاي صورها هاي ايش خلصوا تني زين هو ده تيك ده انا ما دوتش عبد يعني اه
अब देखें बहुत बातों का रहस्य कलवल बुकल आ गया यार ये कहना नहीं दिया ኤግዛሙ በዚህ መልኩ መሆን አለበት ማለት እሱ አዲስ አበባ ሄጄ ሰጥቼ መልቻለሁ አለቀ እ እንዲ ሆነ አለበት ብየ ነው እንጂ ታያ ሁለት አይ ኮሚቴ አለ አለ አንድ ኤግዛም አለ አንድ ኮሜንት አለ እኔ ኮሜንት ላይ ነን አለ አሁን ታጅባ እ?